አሸባሪው የህወሓት ወራሪ ቡድን ከቀናት ስኮራት በቆየባቸው ሁሉም የአፋርና የአማራ አካባቢዎች ከሰው ልጅ አእምሮ በላይ የሆኑ ግፎችን ፈጽሟል። በታሪካዊቷ ላሊበላ ከተማ ያደረገውም ከዚህ የተለየ አይደለም። የከተማዋን አውሮፕላን ማረፊያ በዚህ መልኩ ከአገልግሎት ውጭ ያደረገው አሸባሪ ቡድኑ የመላው ኢትዮጵያዊ ቁጥር አንድ ጠላት መሆኑን በድጋሚ ማረጋገጡን የጋሽና ግንባር ኮማንድ ፖስት አስተባባሪ አቶ ሲሳይ ዳምጤ ተናግረዋል። በላሊበላ ዓለም አቀፍ አውሮፕላን ማረፊያ ስንገኝ ደግሞ ይሄ ጠላት ጁንታው በዚህ አየር መንገድ ላይ ምን ያህል አሰቃቂ በሆነ መንገድ ጥፋት እንዳጠፋ በአየር መንገዱ መሰረተ ልማት ላይ በከፍተኛ ደረጃ በከፋ ሁኔታ መሰረተ ልማቱን ያጠፋበት ሁኔታ ነው ያለ። ይሄ የአማራን ሕዝብ መጉዳት ብቻ ሳይሆን ኢትዮጵያን የጎዳበት በተጨባጭ እዚህ ላይ የኢትዮጵያ ዋና ጠላት እንደሆነ የተረጋገጠበት ሁኔታ እንዳለ፣ በዚህ አየር መንገድ የኢትዮጵያ ሕዝብ ነው የሚገለገለው፣ ግን ደግሞ የአየር መንገድ ጥቅም እንዳይሰጥ በማድረግ መሰረተ ልማቱን ያወደመበት ሁኔታ ነው ያለ። መሰል የሀገርና ዓለም አቀፍ ሀብቶችን ማውደምና መዝረፍ የአሸባሪ ቡድኖች መገለጫ መሆኑን የገለጹት የጋሽና ግንባር ኮማንድ ፖስት አስተባባሪው የሀገርን ታሪክ ማጥፋት የለመደበት ህወሓትም በየደረሰበት ይህንኑ እየፈጸመ ይገኛል ብለዋል። የላሊበላ ውቅር አብያተ ክርስቲያናት ለአማራ ህዝብ፣ ለኢትዮጵያ ህዝብ ብቻ ሳይሆን ከባህር ማዶ ዓለም አቀፍ ማህበረሰብም ጭምር የሚገለገሉበት ነው። ስለዚህ አሸባሪነቱ እንደ ሀገር ተፈርጆ ብቻ ሳይሆን በዓለም አቀፍ ላይም ጫናም ጭምር እያሳደረ ያለበት ሁኔታ እንዳለ ማየት ይቻላል ማለት ነው። ይሄ የቱሪዝም ሀብቱ በጣም ሰፊ ነው። ብዙ የውጭ ዜጎች ናቸው ከዚህ አብያተ ክርስቲያናት የሚገለገሉበት። በጣም ትልቅ ቅርስ ነው ለኢትዮጵያ ብቻ ሳይሆን ዓለምን ያስተማረ በአስደማሚ ሁኔታ ታሪክ ያለበት አካባቢ ነው። ይህን እኩይ ተግባሩን ከዚህ አውሮፕላን ማረፊያ ሲፈጽመው ኢትዮጵያ የኛ እንደ ሀገር ኢትዮጵያ የምትባለው ሀገር ካላት ታሪካዊ ይዘት ትውፊት ወደኋላ እንድትሄድ ለማድረግ ያደረገው ጥረት የጥፋት ኃይሉን አረመናዊ ድርጊት ለመጨረሻ ጊዜ ለመግታት ኢትዮጵያውያን እያደረጉት ያሉትን ተጋድሎ ሊያጠናክሩ ይገባል ያሉት አቶ ሲሳይ የወደሙ የሀገር መሰረተ ልማቶችም ተመልሰው ለአገልግሎት ይበቃሉ ብለዋል። ለአማራ ሕዝብ፣ ለአፋር ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብ ቀንደኛ ጠላት እንደሆነ፣ በዚህ ምክንያት የኢትዮጵያ ሕዝብ ዳር እስከ ዳር ተነቃንቆ ይህን ጠላት ላይመለስ ከወዲያኛው እንዲያሸልብ ለማድረግ ሰፊ ርብርብ እየተደረገ ያለበት ሁኔታ ነው ያለ። ጠላትን አሁንም ለአንድና ለመጨረሻ ጊዜ ግባተ መሬት በማስገባት ይህን የወደመውን መሰረተ ልማት የምናቃናበት ሁኔታ ይኖራል። የጥፋት ኃይሉ በዚህ መልኩ አውድሞና ዘርፎ ወደ መጣበት እንዳይመለስ በየአካባቢው ያለው ማህበረሰብ ተደራጅቶ ጠላቱን ማንበርከክ እንደሚገባውም ተገልጿል።